ለጎረቤት ሀገሮች ከፍተኛም ትኩረት ተሰጣለው ያለውም የኢትዮጵያም የውጭ ጉዳይ ሚኒስቴር በካርቱም ጉዳይ ላይ ተረጋጉ ሰከን በሉ ከማለት በዘለለ ረብ ያለው እንቅስቃሴ አላደረገም በሚል ይወቀሳል። ባለፉት ሁለት ዓመታት በትግራይ ጦርነቱ ወቅት የሱዳን ወታደሮች ኢትዮጵያና ሱዳን የሚዋሰኑበትን የ260 ካሬ ኪሎ ሜትር ቦታም ያልፋሽጋ ድንበር ጥሰው መቆጣጠራቸውም ይታወሳል። በኢትዮጵያ መንግስትና በትግራይ ኃይሎች የተፈጠረውን ጦርነት ለማሸማገልም ከካርቱም ተደጋጋሚ ጥያቄ ቢቀርብም የኢትዮጵያ ጠቅላይ ሚኒስትር ጥያቄውን እናመሰግናለን ለሐሳባችሁ፣ በውስጥ ጉዳያችን ግን ጣልቃ አትግቡ በማለት በተደጋጋሚ ውድቅ ማድረጋቸውም ይታወቃል። መቀመጫውን ለንደን ያደረገው ቻታም ሃውስ የተባለ የፖሊሲ ጥናት ተቋም ይህ ጉዳይ በሁለቱ ሀገሮች ግንኙነት መካከል ወደ አለመተማመን እንዲያመራ አድርጎታል ይላል። ገለልተኛ መሆንና በሀገሮች የውስጥ ጉዳይ ጣልቃ ለመግባት መርህን እንደምታራምድ የምትታወቀው ኢትዮጵያም በዚህ ምክንያት ይላሉ አንዳንድ ወገኖች ከጎረቤት ሀገሮች ጋር ያላት ይህ የሰመረ ግንኙነት የነበረውም በሁሉም ተጻራሪ ኃይሎች እኩል ተቀባይነት ያተረፈ ነበር። አሁን በአፍሪካ ቀንድ የኢትዮጵያ ተደማጭነት ቅቡልነትና ተጽዕኖ ማሳደር የዳላ መሆኑን የአፍሪካ ቀንድ የፖለቲካ ተንታኝ ራሺድ አብዲም ይገልጻሉ። የውጭ ጉዳይ ግንኙነት መዳከም የሀገር ውስጥ ጉዳይ ነጸብራቅ ነው። የውጭ ጉዳይ መዳከሙ የውጭውን እንደልብ በመርሁ እንዳይላወስ አድርጎታል የሚሉም አሉ። ኢትዮጵያ በውስጥ ጉዳይ ራሷ ታማ የሌላውን ህመም ልትሸከም አትችልም የሚሉ እንዲሁም ኢትዮጵያ ከሶማሊያ ቀጥሎ ረጅሙን ድንበር የምትጋራው ከሱዳን ጋር ነው። የሁለቱ ሀገሮች ህዝቦች ከአንዳቸው ወደ ሌላቸው በነጻነት የሚንቀሳቀሱም ናቸው። ሱዳን ከአፍሪካ ሀገሮች በተለይም በኢትዮጵያ የንግድ የኢንቨስትመንትና የቱሪዝም ዘርፍ ላይ ከፍተኛውን ድርሻ የያዘች ሀገር ናት። በሃይማኖት በስነ ልቦና ተቀራራቢነታቸው በተደጋጋሚ ይወሳል። ለጎረቤት ሀገሮች ቅድሚያ ይሰጣል ያለው የኢትዮጵያ ውጭ ጉዳይ ሚኒስቴር ሁለት መግለጫዎችን ከማውጣት ባለፈ በአዲስ አበባ የካርቱም አምባሳደርንና የሱዳንን የውጭ ጉዳይ ሚኒስቴር በስልክ ከማነጋገር በተለይም በኢጋድ አባል አገርነቷ ያደረገው ነገር የለም የሚሉም አሉ። ከሰሞኑ የካርቱም ግጭት ወደ ንግግር እንዲመጣ የኬንያ፣ የጅቡቲ፣ የደቡብ ሱዳን መንግስታት ሽምግልናው ተሳካም አልተሳካም ወደ ካርቱም ለማምራት ሲሰናዱም ኢትዮጵያ ያነጋጋሪነትና ያረጋጊነት ሚና ከወዴት አለ ብለው የሚጠይቁ እየበዙ ነው። ሱዳኖች ግጭቱ ሲገቡ ለአያሌ ዘመናት ለሁሉም ወገን ገላጋይ በመሆን በሁሉም ወገኖች እኩል የምትደመጠው ኢትዮጵያ ከደርግ ስርዓት ውጪ ያሉት ሁሉ ከሱዳን ጋር ቀና ግንኙነታቸው የሚታወስ ነው። በጋራ ጥቅም ላይ ያተኩር የነበረው የውጭ ጉዳይ አቅጣጫም ከሱዳን ጋር ልዩነት ሲኖርም በመነጋገርና በጋራ የመምራት ፍላጎትን ያሳየ ነበረም። አወዛጋቢው አልፋሽጋ አካባቢ ሱዳን ታቀርብ የነበረውን የይገባኛል ጥያቄም በግልጽ ያልተሰመረው የቅኝ ግዛት ድንበር ለግጭት ምክንያት እንዳይሆን ለጊዜው የተለየ መፍትሄም ተቀምጦለት ነበረ። እንደ አውሮፓውያን አቆጣጠር በ2007 በቀድሞው የሱዳን ፕሬዚዳንት ኦማር አልበሽርና በወቅቱ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ መካከል በተደረሰው ስምምነት ሁለቱም ህዝቦች በጋራ መሬቱ እንዲጠቀሙ ዘላቂ መፍትሄ በሌላ ጊዜ ይፈለጋል በሚል በይደር አቆይተውታል። ይህ ስምምነት እድሜን ያገኘው መሪዎቹ በስልጣንና በህይወት እስካሉ ድረስ ብቻ ነበረም። ሌሎች ተጠቁም ሁለቱም ስምምነትን አፈረሱ፣ ለሱዳን ተፈርሞ ተሰጥቷል በሚል ለዘመናት ጊዜያዊ የሆኑ ጉዳዮችም ከሳይሆን የመንግስት መቃወሚያ መሳሪያ ሆኖ ቆይቷል። አልፋሽጋ ጉዳይ ሱዳን አልፋሽጋን ስትወር ግን ቀደም ሲል መሬቱ ተሰጥቷል ብለው ሲናገሩ የነበሩ አሁን ጸጥ ረጭ ብለዋል። በሱዳንና በኢትዮጵያ መካከል አንድ የሞቅ ሌላ ጊዜ ቀዝቀዝ እያለ የቀጠለው ግንኙነት ቋሚ ወዳጅም ሆነ ቋሚ ጠላት አይደለንም በሚል መርህ የተገዛ ይመስላል። የአፍሪካ ቀንድ ፖለቲካም በስፋት የሚተነትኑ ባለሙያዎች እንደሚሉት በሱዳን የአልበሽር የሶስት አስርት ዓመታት አገዛዝ በ2019 መውደቅና በኢትዮጵያም በ2018 የመጣው ለውጥ ሁለት አዳዲስ የግንኙነት መስመሮችን ከፍቷል ይላሉ። ግንኙነቱን ለማደስ የሞከረ የተባለው የሁለቱ ሀገሮች ለውጥ አልበሽርን የተኩት የሽግግር መንግስቱ ጠቅላይ ሚኒስትር አብደላ ሐምዶክ ሱዳን ችግር ባጋጠማት ጊዜም የኢትዮጵያ መንግስት ውጥረቱን ለማርገብ በሁሉም ወገን ስለተጫወተው ሚና ምስጋና አቅርበው ነበረም።
የሁለቱ ማግሮች ጠቅላይ ሚኒስትሮች ግንኙነታቸው መነሻው መልካም መግባባት የታየበት ቢሆንም ያደርገን መቀዛቀዝ አልቀረም። ዋናው ምክንያት ተንታኞች እንዳሉት በሁለቱ ወገኖች የመነጋገር ፍላጎት ማጣትን ይጠቅሳሉ። በተለይም የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ የወጡ የኢጋድ ሊቀመንበር በመሆናቸው በትግራይ ኃይሎችና በኢትዮጵያ መንግስት መሪዎች መካከል የተፈጠረውን ግጭት ለማሸማግል ያቀረቡት ጥያቄም በኢትዮጵያ በኩል የተሰጠው ምላሽ ደስተኛ አልሆነም። በውስጥ ጉዳያችን ጣልቃ ተግቦ ስለሐሳባችሁ ገና እናመሰግናለን። አንነጋገሩ ለሱዳን የተዋጠም አልነበረም። በሌላ በኩል ጊዜና ምቹ ወቅትን እየጠበቀ የነበረው የኤርትራ መንግስት በኢትዮጵያ የውስጥ ጉዳይ እንዳሻው የማዞር ሚናን ሲይዝ ለሱዳን ምቾት አልሰጣትም። ሱዳን ኤርትራን የምታውቋት ከግብጽ ጋር ባላት ግንኙነት ነበርና ግብጽን እርግፍ አድርጋ ወደ ኢትዮጵያ የዞረችው ኤርትራም ከኢትዮጵያ ጠቅላይ ሚኒስትር ጋር በግል የፈጠሩት ጥብቅ ሚስጥራዊ ግንኙነት ከሱዳን ጋር ኢትዮጵያ ያላትን ልዩነት እያሰፋው ሄዷል። በትግራይ ጦርነት ዋነኛ ተዋናይ የሆነው የኤርትራ መንግስት ከኢትዮጵያ መንግስት ጋር በመሆን የህወሓትን ኃይሎች ለመደምሰስ የሄደበት መንገድ ሌላው ለሱዳን ወታደራዊ አመራሮች የሚዋጣል ነበር። ምክንያቱም የሱዳን ወታደራዊ አመራሮች አብዛኛው ከህወሓት ጋር የሰመረ ግንኙነት የነበራቸው ነበሩና። በሌላ ወገን ከሱዳን ድንበር 20 ኪሎ ሜትር ርቀት ላይ የተገነባው ታላቁ የኢትዮጵያ ህዳሴ ግድብ ምክንያት ኢትዮጵያ ለሱዳን በቂና እውነተኛ መረጃ አትሰጥም በሚል ዋነኛ የግድቡ መረጃ አቅራቢ ወደሆነችው ግብጽ ማዘንበሏን ተንታኞች ይናገራሉ። ግብጽ በዚህ ምክንያት በሱዳን ተቀባይነቷ በመጨመሩም ወታደራዊ ግንኙነትና የስለላ መረጃ እስከ መለዋወጥ መድረሳቸውም ይነገራል። ባለፉት 5 ዓመታት ላይ ላዩን በፈገግታ ውስጡን በዲፕሎማሲያዊ ፍጥጫ ያዘለው የአዲስ አበባና የካርቱም ግንኙነት ሌላም የሚወነጃጀሉበት ጉዳይም አለው። በተለይም ሁለቱም ወገኖች የውስጥ ተቃዋሚዎቻቸውን ይረዳሉ በሚል ይካሰሳሉ። ከአዲስ አበባ በኩል የካርቱም መንግስት በቤኒሻንጉል ጉሙዝናም ጋምቤላ ያሉ ታጣቂዎች ጥቃት እየፈጸሙ የሚሸሸጉት ሱዳን ነው የሚለው። ስልጠናም፣ ትጥቅም፣ ሎጂስቲክስም፣ ገንዘብም ድጋፍ የሚያገኙት ከካርቱም ነው የሚሰጠው በሚል ክስ ቀርቧል። የጉሙዝ ታጣቂዎች በሌላ ተንታኞች እይታ ከሆነም ከሱዳን የሚነሱ ይሁን እንጂ መቀመጫቸው አስመራ መሆኑን በኤርትራ በኩል በተፈለገ ጊዜ ወደ ኢትዮጵያ ሰርገው እንዲገቡ ይደረጋሉ። ይህንን ያሉ ወገኖች ብዙዎቹ ሚዛን የሚደፋን ይላሉ። አሁን የጉሙዝ ጥቃት በአሁኑ ሰዓት ኢትዮጵያና ኤርትራ ያላቸው ግንኙነት ወደ መልካም ስለሆነ የጉሙዝ ጥቃት እንደሚለመደው እንደሚጠበቀው የከፋ ሆኖ አልቀጠለም የሚሉ ወገኖች አሉ። ካርቱም በበኩሏም የአዲስ አበባው መንግስት በብሉ ናይል አካባቢም ለነጻነት ይታገላሉ የሚባሉ ታጣቂዎች የሚረዱት በኢትዮጵያ በኩል የሚል ስጋት አላቸው። ጉዳዩ ግን የተወሳሰበው ኤርትራም የሱዳን ታጣቂዎችን በአስመራም ሱዳንም የኤርትራን በካርቱም እያሰለጠኑ በመሃል ግን ሰላማዊ ግንኙነት የነበራትን ኢትዮጵያ ከሱዳን ነጥሎ ለማውጣት ሚናው ከፍ ያለ እንደሆነ ይጠቀሳል። ሁለቱም ሱዳንን ይጠቀማሉ። ሱዳንና ኤርትራ ሲስማሙ ወደ ኢትዮጵያ፣ ኤርትራና ሱዳን ሲስማሙ ከኤርትራ፣ ኤርትራና ኢትዮጵያ ሲስማሙ ከሱዳን ጋር ሌላ ቅሬታ እያዘለ ዞሯል። ፍላጎታቸው ግን ዋናው የሚዘወረው በኤርትራ መንግስት ፍላጎት እንደሆነ የብዙዎች ስምምነት ነው። የትግራይ ጦርነት ከመጀመሩ 2 ቀናት አስቀድሞ በአዲስ አበባ የተገኙት የሱዳን ሉዓላዊ ምክር ቤት ሰብሳቢም አልቡርሃን ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው ቆይታም የትግራይ ኃይሎች ወደ ሱዳን እንዳይሸሹ የሱዳንና የኢትዮጵያ ድንበር በትግራይ አቅጣጫ ያለው እንዲዘጋ መጠየቃቸውን፣ ነገር ግን ሱዳን ሐሳቡን ተቀብላም 6000 ሰራዊቷን ወደ አልፋሽጋ ግዛት በወቅቱ ማስገባቷም ተገልጿል። አልፋሽጋም በ2007 ስምምነት መሰረት ሁለቱም ሀገሮች በጋራ እንዲጠቀሙ ስምምነት የተደረሰ ቢሆንም በትግራይ ጦርነት በተፈጠረ ግንኙነት አልቡርሃን እንዳሉት ጠቅላይ ሚኒስትሩ ቃላቸውን አጥፈው የገዛ መሬታችንን ወረርክ ማለታቸው ስህተት ነው ብለዋል። አወዛጋቢውን አልፋሽጋን ብቻ ሳይሆን ለ25 ዓመታት በኢትዮጵያም የጸጥታ ኃይሎች ቁጥጥር ስር የነበረው የኮሪያ ቢስ ግዛቶችን በሱዳን እጅ ወድቋል። አሁን ሱዳን ችግር ላይ ናት። የያዘችውን የአልፋሽጋን ግዛቶች ሌሎች ድንበራችንን መልሰን እንያዝ የሚለው ግፊት እያየለ በመምጣቱም
ገፋበሎ የሚሉ ኃይሎች የኢትዮጵያና የአማራ ኃይሎችን በአከባቢው ጥቃት ለመፈጸምና ባንዶልኩ ደግሞ እየፈጸሙ ነው የሚል መረጃዎች እየወጡ ነው። አልሱዳኒስ ኒውስ እንዳለው የሱዳን መከላከያ አሁንም ባልፋሽካ በጥንቃቄ ጥበቃ ያደረገ መሆኑን ገልጿል። ወሃቀዳ ወሃመልስ የሆነው ጉዳይ ሱዳን ነገ ወደ ሰላም ስትመለስ የድንበር ችግሩ የኢትዮጵያ ችግር ሲያጋጥማት መልሰው መወሰዳቸው አይቀርምና ዘላቂ መፍትሄ እስኪገኝ በጋራ ተጠቃሚነት ላይ ያተኮረ ዲፕሎማሲ እንጂ ታሪክ የማይሽረው ስህተት ሊፈጸም አይገባም የሚሉም አሉ። ኢትዮጵያ አሁን በአደራዳሪነት ስሟ አይነሳም፣ በጥንቃቄ የማየት አዝማሚያ ላይ እንደሆነችም ይነገራል። በውስጥ ጉዳይ ጣልቃ መግባትም አይገባትም። ነገር ግን ግዙፍ ሀገር በመሆኗም የደከመውን ዲፕሎማሲዋን ውስጧን በማሳደግና በማጠንከር ማውጣት ይገባታል የሚሉም አሉ። ነገ ትንሿ ጅቡቲ ከኢትዮጵያ ይበልጥ ተደማጭ ልትሆን ትችላለች። ይህ አቅጣጫ መስተካከል ካልቻለም የሱዳን ግጭት ኢትዮጵያን በሌላ በኩል ማወቁ አይቀርም። የሱዳን ሰላም ግን ለኢትዮጵያ ጠቀሜታው የጎላ ነው። የዲፕሎማሲው ከመግለጫ ባለፈ በዓለም ላይ ተሰሚነት የሚኖረው ውስጥን በማጠናከር እንጂ የኤርትራን ድርጊት እየተከተሉ መቆምና መፈጸም አያዛልቅም የሚሉ ተንታኞችም አሉ። አበቃን። ስለተከታተላችሁን እናመሰግናለን። መልካም ጊዜ ይሁን።